ሁለት በእርግጥ ሲጀምር ትንሽ አሰልቺ ይመስላል ግን ፓተርኑ 2-3 ዙር በኋላ እየቀለለ ነው የሚመጣው። አንድ ሁለት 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 እያሉ ቀጥላሉ። ሶስቱኖችንም አረንጓዴዎች እዚህ አምጥቼ ወደዚህ መሀል ላይ ተዋቸው ማለት ነው። አሁን ደግሞ ቢጫውን ወደዚህ ተውና ወደዚህ ያደርጋለሁ። አሁን በቀዩ ጀምራለሁ ማለት ነው። አረንጓዴውን መሀል ተዋለሁ ማለት ነው። ይሄው በደንብ ተከታተሉ። ይሄው 3 ናቸው። አሁን እንደዚህ አደርግና ይሄው እንደዚህ ከዚያ እዚች ውስጥ ማስገባት ይሄው አንድ ሁለት አንድ ሁለት አሁን ጭንቀያን መጀመሪያውን ቀይ እዚህ አምጥቼ እዚህ ተኳት ማለት ነው። እዚህ በአረንጓዴውና በቢጫው መካከል ማለት ነው። ይሄው ይሄንም እንደዚህ አንድ ሁለት የመጀመሪያው ፓተርን ትንሽ ያስቸግራል። ሁለተኛው ይቀላል። ትንሽ ቀለል ያለ ይመስላል። እንዲህ እያለ ይቀጥላል። ቀዩን ጨረሱ። አረንጓዴዎችን ወደዚህ ያደርግና አሁን ደግሞ ወደ ቢጫው ዞራለሁ ማለት ነው። ይሄው ቢጫው አንድ ሁለት ያው እንግዲህ እንደምታዩት ጥሩ ፓተርኑ እየወጣ ነው። ይኸው እንደምትወዱት ተስፋ አደርጋለሁ። በጣም ጥሩ ነው። ጊዜን በፌስቡክ እየተሰዳደቡ ከማሳለፍ ይህንን ሰርቶ ለራስም ለልጆችም ለጓደኛ መስጠት ይቻላል። የሚውለው አገልግሎቱ ምንድነው? ለብራስሌት እጅ ላይ የሚታሰር ማለት ነው፣ የሚጠለቅ ማለት ነው። ለሱ ይሆናል። ለፀጉር ባነር፣ ፀጉር ማስያዣ ይሆናል። ለቀበቶ፣ እኔ ለቀበቶ ነው የምጠቀመው።
ብራስሌቱን ለልጆችና ለሄር ባን ይሆናል። እነሱ ነው እንደዚያ ነው የምሰራው። ያው በዚያ ላይ ደግሞ ባንዲራችን ነው እና ለባንዲራችን ትልቅ ክብር አለን እንደምታውቁት። አንዳንዶች ደግሞ ይህን ባንዲራ ሲያዩ ያው የሚበረግጉ አሉ። የበለጠ ደግሞ እነሱም እንዲወዱት ዲዛይኑን ያው አቅርቤላችኋለሁ። ከወደዳችሁት አሰራሩን ሌሎችም እንዲያውቁት ሼር አድርጉት፣ ሰብስክራይብ አድርጉት። በተለይ ደግሞ ኢትዮጵያ ቱሪስት ከሚበዛበት አካባቢ ላሉት ይህን እየሰሩ ኑሯቸው መቀየር ይችላሉ። ምክንያቱም ቱሪስት በሚበዛበት እንደዚህ ብራስሌት እየሰሩ ለሰው ቢያቀርቡ ጊዜ ሲያባክኑ ከሚውሉ ይህን ሰርተው ራሳቸውን መለወጥ ይችላሉ። አሁን ይህንን ባገኘው ይህን ባንዲራ ኢትዮጵያ ውስጥ ተሰርቶ ባገኘው ከመግዛት አላቅማማም። ለምን? አንደኛ ዲዛይኑ በጣም በጣም ደስ ይላል ፓተርኑ፣ ሁለተኛ ደግሞ ባንዲራችን ነው እና ጥሩ ነው ዲዛይኑ፣ ያምራል። ለዚህ ነው ሼር አድርጉት የምላችሁ። በተጨማሪ እኔ የተለያዩ ስራዎችን ማቀርባለሁ። የመጀመሪያው ስራዬ ነው። በተለይ ደግሞ ይህንን ማንም ኢትዮጵያ አድርጎት አይቼ አላቅም። ይሄ የመጀመሪያው ሰው እኔ ይሆናል ብዬ ተስፋ አደርጋለሁ። በእርግጥ ይሄ እኔ ፈጠራ አይደለም፣ በተለያዩ ሀገሮች ሲሰሩት ያዩትን። እኔም ለሀገሬ ባንዲራ ክብር ስላለኝ ለምን በባንዲራ መልክ አልሰራውም ብዬ ነው ይህንን አረንጓዴ ቢጫ ክር መርጬ የምሰራው ማለት ነው። እና ያው እናንተም እንደዚሁ ለቤተሰቦቻችሁ የሰራችሁ ለጓደኞቻችሁ ለስጦታ መልክ ማበርከት ትችላላችሁ። ያው አልባሌ ቦታ ዝም ብሎ ጊዜን ከማባከን ደግሞ ይህን እየሰሩ በራስን ማዝናናት ይቻላል ማለት ነው። ይኸው እንደምታዩት ደስ ነው የሚለው ፓተርኑ። አሁን ያው አሰራሩ እየቀለለ መጣ ከቅድሙ ጋር ማለት ነው። ያው ምንም አያስቸግርም። ፓተርኑ ራሱ ይታያል። ክሮች በደንብ እንትናቸውን ስለያዙ መስመራቸውን ስለያዙ ምንም እንትን ማለት አይቻልም።